ሰላም፣ እንዴት ናችሁ? ዛሬ በአዲስ ትምህርት መጥቻለሁኝ። ዛሬ የምንማረው ስለ ራሳችንን እንዴት ለሰው ማስተዋወቅ እንደምንችል የሚለው ነው የምናየው። ትምህርቴን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉኝ። ወደ ትምህርቱ። ራሳችንን ለሰው ስናስተዋወቅ ኢሽ ሀይሰ ሀሎ፣ ኢሽ ሀይሰ ሀሎ፣ ኢሽ ሀይሰ ጤና ይስጥልኝ፣ የእኔ ስም ብላችሁ ስማችሁን መናገር ትችላላችሁ ማለት ነው። ሌላው ደግሞ ሀሎ ኢሽ ሀይሰ አይኒ፣ ለምሳሌ የእኔ ስም ብነግራችሁ ኢሽ ሀይሰ አይኒ፣ ጤና ይስጥልኝ፣ የእኔ ስም አይኒ ነው ብላችሁ መናገርም ትችላላችሁ። ያው ነው ሁለቱም አይነት ማለት ነው። ወይም ደግሞ ከነአባታችን ስም ራሳችንን ማስተዋወቅ ከፈለግን ቢሮ ውስጥ ምናምን ከሆነ ማለት ነው። ኢሽ ቢን አይኒ ያቆብ፣ ኢሽ ቢን አይኒ ያቆብ፣ እኔ አይኒ ያቆብ ነኝ ብላችሁ ማስተዋወቅ ትችላላችሁ ማለት ነው። ወይም ደግሞ ቀን ላይ ከሆነ ጉድን ታክ ማንናመ ኢስት፣ ጉድን ታክ ማይናመ ኢስት፣ መልካም ቀን፣ የኔ ስም እከሌ ነው ብላችሁም ራሳችሁን ማስተዋወቅ ትችላላችሁ ማለት ነው። ቅድም ባየነው መልኩ ደግሞ ከነ አባታችን ራሳችንን ማስተዋወቅ ከፈለግን ጉድን ታክ ማይናመ ኢስት አይኒ ያቆብ፣ ጉድን ታክ ማይንናመ ኢስት አይኒ ያቆብ ነው፣ መልካም ቀን፣ የኔ ስም አይኒ ያቆብ ነው ብላችሁም ማስተዋወቅ ትችላላችሁ ማለት ነው። ሌላው ደግሞ ኢሽ ቢን ኢሽ ቢን ኢሽ ቢን እኔ ነኝ ብላችሁ መናገር ትችላላችሁ ማለት ነው። ኢሽ ሀይሰ ኢሽ ሀይሰ የኔ ስም ነው ማለት ነው። ኢሽ ሀይሰ ማለት ጉድ ሞርጋን ጉድን ሞርጋን እንደምን አደርክ ወይም እንደምን አደርሽ ማለት ነው። ለሴትም ለወንድም መጠቀም እንችላለን። ሌላው ደግሞ ቀን ላይ ከሆነ ጉድን ታክ፣ ጉድን ታክ መልካም ቀን ማለት ነው። ሌላው ያው ማታ ላይ ሲሆን ነው። ማታ ደግሞ ጉድ አብንት፣ ጉድን አብንት መልካም ምሽት ማለት ነው። ሌላው ደግሞ የሌላ ሰውን ስም ስንጠይቅ ቪ ሀይስን ዚ፣ ቪ ሀይስን ዚ ስማችሁን ማልበል ወይም ስሞትን ማልበል ብለን ልንጠይቅ እንችላለን ማለት ነው። ወይም ደግሞ አንድ ሰው ከሆነ ቪ ሀይስ ዱ፣ ቪ ሀይስ ዱ ስምክ ወይም ስምሽ ማልበል ብለንም ልንጠይቅ እንችላለን። በነገራችን ላይ ዱ ለፕሉራል ነው፣ ለአንድ ሰው ነው የሚሆነው። ለሴትም ለወንድም ይሆናል፣ ግን ለአንድ ሰው ነው። ቪ ሃይስት ኤር ወይም ሌሎች የተሰበሰቡ ሰዎች ለመጠየቅ ደግሞ ከፈለግን ቪ ሃይስት ኤር እናንተስ ማን ልበል ወይም እናንተን ደግሞ ስማችሁን ማን ልበል ብለን መተዋወቅ እንችላለን ማለት ነው። ብዙም የሚከብድ አይመስለኝም ያው ወይም ደግሞ ሌላ ሰውን ደግሞ የራሳችሁን ስም አስተዋውቃቸው ሌላ ሰው ለመጠየቅ ከፈለጋችሁ ኡንድ ዚ ብላችሁን መጠየቅ ትችላላችሁ። ኡንድ ዚ እናንተ እና እርሶስ፣ የእርሶስ ስም ማን ይባላል? የዛሬ ትምህርት በዚህ አብቅቷል። በሌላ ትምህርት እስከምንገናኝ መልካም ጊዜ። ቻው።